እንኳን አደረሳችሁ። ሰላም ለእናንተ። ስሜን አምሽም ይባላል። እኔ ደግሞ ስሜልያስ ይባላል። አናምን አቀርብላችሁ ዲያሎግ ነው። ኢየሱስ ተነሳ። አስቀድሞ በአባቶቻችን እና በነቢያት የተነገረው በነቢይ ኢሳያስ እርሱም ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይካፈላል። ደግሞም ድንግል ጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። ደግሞም አንቺ ቤተልሔም የይሁዳ ምድር ሆይ ከይሁዳ ገዦች ከታታምሺ ሕዝቤ እስራኤል ይጠብቅልን ዘንድ መስፍን ከአንቺ ይወጣል የተባለው ይፈጸም ዘንድ ጌታ ኢየሱስ ክርስቶስ ከይሁዳ ቤተልሔም ተወለደ። ያ የተወለደው ጌታ ለሰላሳ ዓመት በምድር ላይ ሲመላለስ ውሃን ወደ ወይን ጠጅ እየቀየረ፣ እውሮችን እያበራ፣ ዱዳዎችን እያናገረ፣ ሰዎችን እያዘለለ፣ ድውያንን እየፈወሰ፣ ለተበደሉ በቀን እየፈረደ፣ ሁለት አሳና አምስት እንጀራ ለአምስት ሺህ ሕዝብ እየመገበ፣ ሙታንን እያስነሳ ይህ ሁሉ መልካም የት እያደረገ መከራ እንዲቀበልና ሞትን እንዲሞት ፈረዱበት። ጻድቅ ሆኖ ሳለ እንደ ወንጀለኛ፣ ቅዱስ ሆኖ ሳለ እንደ ኃጢአተኛ፣ ጌታ ሆኖ ሳለ እንደ ወንበዴ መከራን ተቀበለ። ሕመማችንን ታመመ፣ ስቃያችንን ተሰቃየ፣ ስለ አንቺ ስለ አንተ ስለ እኛ ሞተ። ሞተም አልቀረም፣ ሞተ ገና በሶስተኛ